የሚሰጥህም አንተ በሰጠህ መጠን ነው። በተሳሳትና ስህተትም ቢከፋም ለማረም ሰፊ እድል አለ። ደግሞ ደጋግመ ሞክረው። ቢከሽፍብህ እንኳን እንደገና በአዲስ መንፈስ ለመጀመር ጊዜ እንደሚኖርህ ልብ በል። መሸነፍ የሚለው ቃል ትክክለኛ ትርጉሙ መውደቅ ሳይሆን ጎድቆ መቅረት ነው። ህይወት ስትፈልግ የምትኖርበት፣ ሳትፈልግ ደግሞ ዘግተኸው የምትወጣው ቤት አይደለም። ፈለክም አልፈለክም፣ በረታህም ደከምክም፣ ወደድክም ጠላህም የመኖር ግዴታ ተጥሎብሃል። ይህ ውሳኔ ገና ስትወለድ ተፈርዶብሃልና፣ ስለዚህ እንዴት ልኑረው፣ በየትና በምን መንገድ ልዋጠው ብለህ በጥልቀት ስለ ራስህ ማሰብና የህይወት መንገድህን በሚገባ የመስራት ኃላፊነት አለብህ። ፈጣሪ አንተን በራሱ ምስል ሰርቶሃልና አንተ ደግሞ ህይወትን በሚመጥንህ መንገድ የመስራት ኃላፊነት ተሰጥቶሃል። የህይወት መንገድህ ከሰማይ እንዲወርድልህ የምትጠብቀው መና ሳይሆን አንተ ራስህ በራስህ መንገድ የምትሰራለት ስዕል ነው። በየቀኑ የምትስለው ስዕል አስተውል። አቅድህ አልመህ ከነ ሙሉ ልብህ ህሌናህና ፍቃድህ ሆነህ ሳለው። ያኔ ውጤቱ ያማረ ውጤቱ የሰመረ ይሆናልና የእያንዳንዷ ቀን ውጤትና ድርጊት ተደማምራ ነው የህይወትን ስኬት የምታጎናጽፍህ። ለዕለት ተዕለት ውሳኔህና ተግባርህ ትልቅ ዋጋና ትኩረት ስጥ። የባከኑ ሰዓቶች ተደማምረው የባከኑ ህይወት እንዳያጎናጽፉ የሚባክን ሰዓት አይኖርህ።